ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ለዛሬ ደግሞ የተድበለበለ ስጋ በድንች ይዤ መጥቻለሁ። እንዴት ነው በኔ ኩሽና የተድበለበለ ስጋ በድንች የሚሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። የተድበለበለ ስጋ ለመስራት የሚያስፈልገን ግብአት እዚህ ጋር የተፈጨ ስጋ አዘጋጅቻለሁ። የተፈጨ የቶስት ዳቦ፣ ዱቄት፣ ሽንኩርት፣ የነጭ ሽንኩርት፣ እንቁላል፣ እርጎ፣ ናና፣ የስጎ ቅጠል፣ ዘይት፣ ቁንዶ በርበሬ፣ አቼቶ እና ጨው ናቸው። ለድንች መጥበሻችን የሚያስፈልገን ግብአት ደግሞ ድንች፣ የኮርን ፍላወር፣ ጨው እና ለመጥበሻ የሚሆን ዘይት ነው። ከዛም ትንሽ ሲግልልኝ መጥበሻዬ ትንሽ ዘይት እንደዚህ ያደርጋለሁ። ከዛም ዘይቱ ሲግልልኝ እንደዚህ ሽንኩርቴን ጨምራለሁ። ነግሬያችኋለሁ። እናንተ በጥሬው ከፈለጋችሁ ማለት ትችላላችሁ። እኔ ለተጨማሪ ጣዕም ነው እንደዚህ ማድረገው። ሲጠበስ በበለጠ መልኩ ጥብስ የማለት ጸባይ ያለው። ከዛም ሽንኩርቴ እንግዲህ እስኪበስልልኝ ድረስ በዘይቱ ጠብሶ እኔ እንደዚህ እዚህ ጋር ያለኝን የስጎ ቅጠልና የታጠበ የናና ቀነጥሳለሁ ማለት ነው። እንጨቱን ከቅጠሉ እለያያለሁ። ልክ በዚህ ሁኔታ እንግዲህ ሲጠበስልኝ አወጣና እንዳለ ጨምሯለሁ ማለት ነው። በጣም እንዳይቀጥልባችሁ እንግዲህ እንደዚህ አድርጋችሁ ለውስጥ ድረስ ማለት ይጠበቅባችኋል። አንድ ቦታ ካስቀመጣችሁት ትኩስ ስለሆነ ስጋውን ሊጠብስባችሁና ስጋው ደግሞ አልያያዝልኝ ይችላል። እንዲህ ግን ታውሳችሁ በቀዝቃዛው ስጋ ካገናኛችሁት ያ ነገር እንዳይፈጠር ትረዱታላችሁ ማለት ነው። ፈለጋችሁ ደግሞ አብራችሁ ቀስ ብላችሁ መጨመር ትችላላችሁ። ይበንዲ እንዳለ እንግዲህ እዚህ ጋር ለሽታ ያዘጋጀሁትን ቅጠላ ቅጠሎች ወይም ናናና የስጎ ቅጠል እንደዚህ እጨምራለሁ ማለት ነው። እዛ በተመሳሳይ ሁኔታ ማለት እንደከተፍኩት ጨምራለሁ። ከዛ እዚህ ጋር እርጎ አዘጋጅቻለሁ አንድ ማንኪያ እንደዚህ ጨምራለሁ። እዚህ ጋር ቼቶ አለኝ ትንሽ ሻይ ማንኪያ፣ አንድ ሻይ ማንኪያ ቁንዶ በርበሬ እንደዚህ ጨምራለሁ። የተፈጨ ዳቦዬን ከዛም እንቁላሌን ለሁሉ ጊዜውም እዚህ ጋር ንጹህ መሆኑን ያለው ጨምራለሁ። እዛም እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርቴን እንደዚህ ጨምራለሁ። ነጭ ሽንኩርቴን ያልጠበስኩበት ከሽንኩርቱ ጋር ምክንያት ነጭ ሽንኩርት በባህሪው እሳት ስለማይችል ከስጋው ጋርም ደግሞ አንድ ላይ ስለሚጠበስ አስፈላጊ ነው ብዬ ስላላመንኩበት ነው። ከዛም ጨው ጨምራለሁ። ከዛም እንግዲህ እጃችሁን ታጥባችሁ እንደዚህ ለውሳላችሁ ማለት ነው። ከዛም እንግዲህ እንደዚህ በፕላስቲክ ሸፍኜ ማለት ነው እንዲብላላልኝ ድንቼ እስከማዘጋጅ ድረስ ፍሪጅ ውስጥ ከተዋለሁ። ከሌላችሁ እንደዚሁም ሳትከቱ ፍሪጅ ውስጥ ማድረግ ትችላላችሁ ማለት ነው። እኔ ግን እንደነገርኳችሁ ድንቼን እስከማዘጋጅ ድረስ ፍሪጅ ውስጥ ከትቼዋለሁ። ድንቼን እንግዲህ እንዴት መሳችሁ ማዘጋጀው እዚህ ጋር ልጭ አለው የተጠንቻ አለኝ። ስለዚህ በእንደዚህ አይነት መፈቅፈቂያ ይሄ የኔ የሎሚ የምፈቀፍቅበት መፈቅፈቂያ ነው። ነገር ግን ልክ እንደዚህ አይነት ተመሳሳይ መፈቅፈቂያ ወይም ሌላ አይነት ማሽን እንደዚህ ቀዳዳ ያለው ካላችሁ እናንተ የኔ ለምሳሌ ሽንኩርት መፈቅፈቂያ በዚህ መጠን ስለሌለው ነው። እዚህ ጋር ትልልቅ ነው፣ እዚህ ጋር በጣም ትንሽ ነው። እዚህ ደግሞ እንደምታዩት ስላይስ ነው የሚያደርገው። ይሄን በጣም እንግዲህ ክሬም ለማድረግ ሲፈልጉ የሚፋቅበት ነው ማለት ነው። ለዛ ለኔ ያኛው ምቹ አይደለም ማለት ነው። እናንተ እንደዚህ አይነት ሆኖ ፈቂያችሁ ግን በዚህ ቀዳዳ ልክ
በሎሚ መፈቂያ ቀዳዳ ልክ ያለው ካላችሁ ይሆናል ማለት ነው። ከዛ እንግዲህ የምናደርገው ነገር ቢኖር ይሄንን እንደዚህ ያደረግን ታይቷል። በቁመቱ እንደዚህ ያደረግን እናወጣለን ማለት ነው። ካወጣን በኋላ በደንብ አድርገን ላሳያችሁ ቆንዴ በደንብ አድርገን ውስጡ ያለው ስታርቹ እንዲወጣ እንትን እንዳይጠባበቅ ማለት ነው። እያጥበን ነጭ ውሃ ምንድነው ውሃ ጽድት ያለው ውሃ እስከሚወጣ ድረስ እናጥበዋለን ማለት ነው። ከዛም አጥለን በእንደዚህ አይነት ወንፊት ወይም በፈለጋችሁት አይነት ወንፊት ልታጠሉ ትችላላችሁ። ከዛ በኋላ የሚቀጥለው ደረጃ የሚሆነው በኩሻችሁ ፎጣ ወይም ደግሞ በእንዲህ አይነት ሶፍት በደንብ አድርጋችሁ ውሃውን ታደርቃላችሁ ማለት ነው። እኔ እሳታችሁን እንዳልሸማባችሁ ነው ሁሉንም ነገር ያላሳየኋችሁ። ይሄ እንግዲህ ታጥቦ ደርቆ ያለው ድንች ነው ማለት ነው። ምክንያቱም አላማችን እንደዚህ አይነት ሳር የሚመስል ነገር ለመስራት ነው። መጨረሻ ላይ ምን ልሰራ እንደፈለኩኝ በደንብ ግልጽ ይሆንላችኋል። ወይም እንግዲህ ቃዳይፊ የምታውቁ ከሆነ እንደ ቃዳይፊ አይነት ነገር ሆኗል ማለት ነው። ከዛ እዚህ ጋር የነገርኳችሁን ቅድም ያስፈልጋል ያልኳችሁን ኮርን ፍላወር እዚህ ላይ እንደዚህ እነሰንሳለሁ። ከፈለጋችሁ ልክ አሁን እዚህ ጋር ጨዋችሁን ጨምራላችሁ። ዘይት እንግዲህ ተገቢውን ያህል ግሎልኛል። የማደርገው ነገር ቢኖር በኮርን ፍላወር የለወስኩትን ድንች እንደዚህ አርጌ በተንተና አርጌ ለመጨመር እሞክራለሁ ማለት ነው። ታችላላ አሁንም እንዳልቃጠል የሚቀጥለውንም እንዲጨምራለሁ። እንደዚህ ሁሉንም እንግዲህ እንዲያረጉ በሁሉም ዙሪያ መጨመር ነው። ድንቻችን እንግዲህ እንደዚህ እየተጠበሰ ነው። እኔ እስኪ በስልኝ ድረስ ታይቷል አይደለ? ምንም ብዙ አልነካካውም ማለት ነው። እንደዛው እንደደረኩትኝ እየበሰለ ነው። እስከዛ ድረስ እንግዲህ እኔ ደግሞ እዚህ ጋር ስጋዬን በምፈልገው መጠን አድበለብላለሁ ማለት ነው። እንደዚህ ያደርኩት ትንሽም ከፍታሩ ችግር የለውም። ቤተሰባችሁ እንደሚፈልገው ትንሾች ያው ብዙ ጊዜ ልጆች አነስ ያለ ነገር ደስ ይላቸዋል። ስለዚህ እኔ እንዲህ አደርገዋለሁ ማለት ነው። በዚህ መጠን አይቻላል። ተቻለ መጠን ሁሉንም የተድበለበለ ስጋ እኩል መጠን እንዲኖረው ማለት ነው። አንዱ ትልቅ አንዱ ትንሽ ባይሆን ተመራጭ ነው ብዬ እላለሁ። አዎ ሌላ ነገር ሳይሆን ስናየው እንዲያምር ቆንጆ የሚስብ እንዲሆን ታይቷል አይደለ? ውስጡ ያለው የድንች ውሃ ተኖ ሲያልቅ ማለት ነው። እንደዚህ ከላይ ያለው አረፋው ወይም እንዲህ ክብ ሆኖ የሚንተከተከው ነገር እያበቃ ይሄዳል ማለት ነው። በተሻለ መጠን ወደ ላይ አበጥ ብሎ ነጭ የሆነ ካለ አንድ አይነት ከለር እንዲኖርልን እንደዚህ አድርገን አሁን የሚንተከተክ ወይም በጣም የሚያቃጥል የሚያስፈራ ነገር ስለሌለ እንደዚህ ያዛርገን ለማብሰል እንሞክራለን። ወይም ደግሞ አስፈላጊ ነው ብላችሁ ካሰባችሁ ቀስ ብላችሁ ምንም የሚያስቸግር ነገር የለውም። ከዚህ ጋር እንደዚህ ገልብጦ አንድ ደቂቃ ማብሰል ነው። ከዛም እንግዲህ ልክ እንደዚህ ወርቅማ ቀለም ሲይዝ ማለት ነው። እዚህ አድርጋችሁ እንግዲህ እንደዚህ ሶፍት ላይ አስቀምጣችሁት ዘይቱ እንዲጠፍጠፍ ታርጉታላችሁ ማለት ነው። እንደ ሁሉ ጊዜውም ድንች ስንጠብስ የምናደርገው ሂደት ነው። አይታለ እንዴት እንደሚያምር በትንሽ ነገር ብቻ ለውጠን እንደዚህ ቀየር ያለ ቆንጆ ድንች መስራት እንችላለን ማለት ነው። ከዛም እንግዲህ ያድበለበልነውን ስጋ እንዲህ በዱቄት ከለወስን በኋላ የምናደርገው ነገር ቢኖር ዘይታችንን ይሄ የድንቹ ዘይት ነው፣ ነገር ግን አጥልየው፣ ምክንያቱም ድንቹ ውስጥ ቀርቶ ከሚጨስብኝና ጥብሴን ከሚያበላሽ እንደዚህ አጥልየው ነው። በድንቹ ተጠበሰበት ተጠቀሙ፣ ምንም ችግር የለውም። እንደዚህ አድርገን ያድበለበለውን
ስጋ በጣም ዱቄት ሳይኖረው እያራገፍን ግን ደግሞ እንዲያያዝ ትንሽ ለውስ አድርገን እንደዚህ እያራገፍን ማለት ነው እንጨምራለን። ተሻለ እንደዚህ አድርጋችሁ ምክንያቱም በጣም ዱቄት ከላይ ኖሮት እንደ ቂጣም ሲሆን ደስ አይልም። እንግዲህ የተድበለበለ ስጋዬ በዚህ መልኩ ተጠብሶልኛል ማለት ነው። ያወጣዋለሁ። ጨርሻለሁ ማለት ነው። እንግዲህ በዚህ መልኩ ድንቻችንን ጠብሰናል፣ ስጋችንን አድርሰናል ማለት ነው። ከዛ በኋላ የምናደርገው ነገር ቢኖር ማቅረብ ነው። ምንም የቀረ ነገር የለም ከዚህ በኋላ። ከዛ ማጣጣም፣ መቅመስ፣ መብላት። ያው እኔ በዚህ መልኩ እንግዲህ ያቀርባለሁ ማለት ነው እዛም እዚህ ጋር አንድ ያና ቅጠል አለኝ። ምንም ባንከትፈውም ብዙ አስፈላጊ አይደለም። በዚህ መልኩ እናስቀምጣለን። የገባው ናና ነው ተቃናው ናና ነው ብሎ ለመግለጽ ያህል እንዲሁም ላይን እንዲያምር። ከዛ እዚህ ጋር እንግዲህ በእርጎ የሰራሁት ሶስ አለኝ። እናንተ የፈለጋችሁትን ሶስ አድርጋችሁ መመገብ ትችላላችሁ። ይሄው እንግዲህ እንደዚህ እንደምታዩት እኔ እንዲያሳምሬ አድርጌዋለሁ ማለት ነው። እንዲህ ሲታይ ምን ይመስላል? ልክ የወፍ ጎጆ አስታውሳችሁ? እኔ በደንብ ያስታውሰኛል። ደስ የሚለው ነገር ደግሞ እንደ እንጀራችን ከኛ ጋር በጣም የተዛመደ ነገር አለው። በእጅ ነው የምንበላው። እንዴት እንደምንበላው እንግዲህ እኔ አሳያችኋለሁ ማለት ነው። ይታያችኋል። ዋው አይሾት እንደዚህ አድርጋችሁ ከፈለጋችሁ በምትፈልጉት አይነት ሶስ እንደዚህ ከጎና አድርጋችሁ እንዲህ አጥቅሳችሁ እንግዲህ መመገብ ይቻላል ማለት ነው። ከዛም በመቀጠል ደግሞ ከስጋችሁ እንደዚህ አንሳችሁ በጣም ደስ የሚል አፋችሁ ላይ ራሱ እንዴት ክርሽም እንደሚል ነግራችሁ አልችልም። ድንቻችን እንግዲህ እንደምታዩት በጣም ቀጫጭን ስለሆነ ዘይት እንደዚህ አምቆ የሚያዝ አቅም የለውም ማለት ነው። ጥቂት እንኳን ያለው ቢኖር ሲወጣ ይንጠፈጠፋል፣ ሌላው ላይ ይዞ አይቆይም ማለት ነው። እዚህ ጋር ያድበለበልነውም ስጋ እንደምታዩት እንደዚህ በጣም ፍርክስክስ ያለ ፍፍት ያለ ነው። ብዙ ጊዜ ስጋ አድበልብለን ስንጠብስ ጣዕሙ እንደተጠበቀ ሆኖ ነገር ግን አፍ ላይ የማይከብድ መሆኑን ጠንካራ ያለ መሆኑን እርግጠኛ መሆን አለባችሁ። ምክንያቱም አንዳንድ ጊዜ ቆንጆ ጣዕም ይኖረውና ስትበሉት ግን በጣም የሚያስቸግር ሳችሁ ጠንካራ አፍ ላይ እንደው ሁለተኛ ደግማችሁ ለመብላት ድክም የሚያደርግ ለማግኘት የሚሆንበት ጊዜ አለ። ያ ነገር እንዳይከሰት እንግዲህ ደረጃ በደረጃ ያደረግነው ነገር በቅደም ተከተል እያደረግን ከሰራን ምንም ነገር አይከሰትም ማለት ነው። እኔ በጣም ወድጄዋለሁ። እንደዚህ ራሱ ሳይው ነግሬያችኋለሁ። የወፍ ጎጆ ነው የሚያስታውሰው። ደስ የሚለው ነገር በእጃችን እንደ ሀገራችን እንደ እንጀራችን እንግዲህ መመገባችን ነው። እየተቀናጣለ እዛው ጋጆላለ። አንዳንድ ጊዜ በሬስቶራንት ደረጃ ራሳችንን ማዝናናት ማቀናጣት አለብን ብዬ ነው እኔ የማስበው። ስለዚህ ከልጆቻችሁ ጋር ሆነ ከቤተሰቦቻችሁ ጋር እንደዚህ ሰርታችሁን ብታቀርቡ የሆነ ለየት ያለ ነገር ነውና ደስ የሚል ህይወታችሁን የሚያድስ ነገር አለው ብዬ አስባለሁ። ስለዚህ ስሩና ሞክሩ ነው የምላችሁ። በጣም ደግሞ ሲበላ ፍርክስ የሚል ኩኪስ ወጥ በቃ ልክ እንደ ኩኪስ ክርሽም እያለ ነው የምትበሉት ማለት ነው። ምንም ብዙ እንግዲህ ይሄ የማይገኝ ነገር የጨመረው ነገር የለም። ድንች ነው፣ ዘይት ነው፣ የሚታወቅ ነገር ነው። ኮርን ፍላወር ነው፣ እሱም ቢሆን የምናውቀው ነገር ነው። እና በዚህ መልኩ እንግዲህ እየሰራን እንመገብ ብዬ እላለሁ። ከኔ ቀረ ነገር ቢኖር እንደ ሁሌው እምላችሁ ስሩ፣ ሞክሩ፣ ብሉ ነው። ለዛሬ ያለኝ ቪዲዮ ይሄን ይመስል ነበር። ቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ ያደርጋችሁ የደወል ምልክቱን በመጫን ኦል የምትለዋን ክሊክ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ከደነቃችሁ ሼር ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ
ቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ባይ ባይ።